ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። መቃባ ከነልማ ከነፉረ ቁልቁሉ ዋቀተኩ አሜን። ንሳ ህፃነ ወእሞ ወሁር ብሔረ ግብፅ ህፃኑንና እናቱን ይዘ ወደ ግብፅ ሀገር ሂድ። ሙጫፊ ሀዳይሳ ፉደዱትዮ ገረብየ ግብፅ ዴሚ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ያለ ኃይለ ቃል ነው። እግዚአብሔር የአምር ህሊና ሆሙ ለጠቢባን ከበከንቱ እቱ ነው። የጥበበኞች ጥበብ ከንቱ እንደሆነ እግዚአብሔር ያውቃል። በእግዚአብሔር ዘንድ ከንቱ ነው ጥበባቸው። ተጠበብን፣ አውቀን፣ አወቅን፣ ተፈላሰፍን የሚሉቱ ሀለወት እግዚአብሔርን ይክዳል። እምነት አያስፈልግም ይላል። ያ ደግሞ ህይወታቸውን ሲም ካርድ እንደሌለው ሞባይል አድርጎላቸዋል። ሲም ካርድ የሌለው ሞባይል ምንድን ነው? ቀፎ ነው አይደል? ምንም አይሰራ። ግንኙነት የለውም። ሃይማኖት የሌለው ሀለወት እግዚአብሔርን የሚያምንም ህይወት የለውም። በህይወት እንድንኖር ድንግል ማርያም በቸርነቷ ትራዳን። ከዚያ ዝቅ ያሉቱ ደግሞ አንዱን ጥለው ሌላውን አንጠልጥለው እናቱን ክደው እርሱን እናምናለን ሲሉ እንሰማል። በውኑ ከኛ መካከል እርቦት ለምግብ ቀርቦ እንጀራ ሳይኖር ወጥ ብቻ ቢመገብ ሰው አለ አለ ወይ? እናቱን ክዶ ልጁን ብቻ አምናለሁ ማለት እንደዚያ ማለት ነው። ለምን ብትሉ መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በስጋው መቆረስ በደሙ መፍሰስ ሲያድነን መለኮት ስጋ አለው እንዴ? መለኮት ደም አለው እንዴ? መለኮት የሚፈውስ ምራቅ አለው እንዴ? ይሄ ማገንዘብ ነው፣ የስጋ ገንዘብ ነው። ከማን የነሳው ስጋ? ከማን የነሳው ደም? ከማን የነሳው ምራቅ? ለዚህ እኮ ነው ምናልባት ጥቂቶቻችን እግዚአብሔር ፈቅዶልን ቅዱስ ስጋውን ክቡር ደሙን እንቀበል ይሆናል፣ እየተቀበልን ይሆናል። እግዚአብሔር ቢፈቅድ ደግሞ ወደፊት ለመቀበል የተዘጋጀናለን። ስንቀርብ ካህኑ ምንድን ነው የሚሉን? ስጋሁ ለአማኑኤል አምላክነ ዘነሳ እምእግዝእተ ኩልነ ቅድስት ድንግል ማርያም። ይህ ከእመቤታችን ከቅድስት ድንግል ማርያም የነሳው የአማኑኤል የአምላካችን ቅዱስ ስጋው ነው። ለመቀበል ያብቃል። ስለዚህ የባሰባቸው ክደውታል ጨርሶ። ደግሞ ከዚያ ዝቅ ያሉት አንዱን ይዘው ሌላውን ትተው ሲጓዙ እናያለን። እኛ ግን የተዋህዶ ልጆች ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ሕፃኑንና ልጁን ይዛ ትጓዛለች። ክብር ለመድኃኔዓለም ይሁን። ሕፃኑንና እናቱን በሚገባ ልክ ይዛ ትጓዛለች። መላኩ ሕፃኑንና እናቱን ይዘህ ሂድ እንዳለ ሕፃኑን አምላክ ወሰብ እግዚ ወገብር ብላ አምና አምላኬ ነህ እያለች እያመለከች የአምልኮት ምስጋና እያቀረበች፣ እናቱን ደግሞ ድንግል ወእም ብላ በአማላጅነቷ እየተማጸነች እናትነቷን ተቀብላ ታመሰግናለች። እኛ የተዋህዶ ልጆች በዚህ እውነት ልንኮራ ይገባል። መድኃኔዓለም ስሙ የተመሰገነ ይሁን። ሙጫፊ ሀዳይሳ ፉደዱቲ ገብረብየ ግብፅ ዴሚ። ሙጫፊ ሀዳይሳ ለቤ ኬኘት ባነ አከቦባኖ አከዴቢኖ ዋቀይ ጎፍተን ኬኘ መድኃኔዓለም አርጁማ ይሳቲን ሀት ኬኘ ዱበሮ ማርያም አራሱማ ይሽትን ገርጋር ሲሳኒን ወሊናተው አዱኛን ዋቀዮ እን ከንገን ቤክ ከንጀዴ ያድ ኦጉማ ብየለፋ አርገደ ጀዴ እን ቤክ ዋቁማ ይሳገኔ ራምንታንስ እንበርባችሱ ጀዴ ጅር ከነራንስ ከንከ ጅሬኝሳ ድዋተይር አዱኛ ከሰትየችውዳ
Kanisa agadi jiran emmo tokko kaasuudhaan anafe kuffisuudhaan gooftatti ni amannaa jechuudhaan giiftii keenyaadha dubaroo maariyaam dhiisanii yemmuu deemanni agarra. Kun immoo namni beela'e tokko dhiyaate osoo buddeen hin jirin waciidhaan qofa akka nyaatutti kan yaadamudha. Manni amantaa kiristaana ortodoksii qulqullittiin kun garuu waaqayyo mucaa isa jedhame waaqummaa isaatiin namaa fi waaqa goofta fi tajaajilaa jettee amanuudhaan haadha isaa dubaroo maariyaam immoo dubaroo fi haadha jettee amanuudhaan lacheen iyyuu baattee kan deemtu lacheen iyyuu akka sadarkaa isaaniitti qabattee kan imaltuudha. Maatii ortodoksii kan nu taasise gooftaan keenya kan galatoome haa ta'u. Iski egzaabiyeerin amasginoota. Banabiyaat tinbiit yetanaggara bahawariyaat sibkatim yetalallafa baliqawuntim yetabrarra awunetanaw. Gizee selemaynoran safi nagar alnagrachum. Banabiyaat batinbiitachaw ሲናገሩ ህፃኑና እናቱን አልነጣጠሉም። ሐዋርያት በስብከታቸው ሲሰብኩ ህፃኑና እናቱን አልነጣጠሉም። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ሁላችንም የምናቀው ቃል አለ። ምን የሚል ቃል እስኪ ንገሩኝ። ናሁ ድንግል ትጸንስ ወትወልድ ወልደ ወትሰመዮ ስሙ አማኑኤል ዘበተርጓሜሁ እግዚአብሔር ምስሌነ ሳይለያያች ህፃንና እናቱን ሳይነጣጥላያችሁ ድንግል በድንግልና ጸንሳ በድንግልና ምን ትላለች ስሙንም ማን ትለዋለች ትርጓሜው ምን ማለት ነው እግዚአብሔር ከኛ ጋራ ነው የሐዲስ ኪዳን አብሳሪ ማን ነው እሱ ሊቀ መላእክቱ ቅዱስ ገብርኤል ምስጋና ለርሱ ይገባል እስኪ እናመስግነው እርሱ ደግሞ በሉቃስ ወንጌል ምዕራፍ 1 ቁጥር 27 እና 31 ላይ እግዚአብሔር ከኛ ጋር ነው ተብሎ የተነገረለት አማኑኤልን መድኃኒት እርሱም ኢየሱስ እንደሆነ ነብዩ ኢሳይያስ በትንቢቱ ድንግል ብሎ ያለፋትን እሷ ድንግል ማርያም መሆኗን ነግሮናል። ክብርና ምስጋና ለመድኃኔዓለም ይሁን። ኢሳይያስ በትንቢቱ እናትና ልጅን አልነጣጠለም ቅዱስ ገብርኤልም በመስራቱ እናትና ልጅን ነጣጥሏል እንዴ? አልነጣጠለም። ይህንን እውነት ይዛ ቅድስት ቤተክርስቲያን እናትና ልጅን ይዛ እያመሰገነች እንድናመሰግን ታደርገናለች። ቅዱስ ገብርኤልና ኢሳይያስ ብቻ አይደሉም። ሰባ ሰገል እናትና ልጅ እንደማይነጣጠሉ ለኛ ቋሚ ምስክሮች ናቸው። እነማን? ሰባ ሰገል የጥበብ ሰዎች ናቸው። በምን የሚጠበቡ? በሰነ ከዋክብት የሚጠበቡ ሰዎች ናቸው። እግዚአብሔር ደግ ነው። እግዚአብሔር ቸር ነው። በቅርብ በሚያውቁት ነገር እያሳየ ያስተምራልና በሚያውቁት ኮከብ እየመራ ወደ ንጉሠ ሰማይ ወምድር ወደ ኢየሱስ ክርስቶስ ወደ ቤተልሔም ትውልድ ስፍራ ወሰዳቸው። የማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ ስናይ በደረሱ ጊዜ ሕፃኑንና እናቱን አገኙ ይለናል። ማንና ማንን? ሕፃኑንና ክብር ለመድኃኔዓለም ይሁን። እስኪ አመስግኑ። ነገሩ እንዲህ ነው። በቤተልሔም በተወለደ ጊዜ አይቴ ሃሎ ንጉሠ እስራኤል ዘተወልደ ከመናሐብሎቱ አማሐወሰጊደ ይያሉ ከሩቅ አገር ይመጣሉ። የተወለደው ያይሁድ ንጉሥ ወዴት አለ? ለአምላክነቱ የሚገባ አማሃን እንድንሰጥ እንድንሰግድለት ይያሉ ሲመጡ የገሊላ አውራጃ የአይሁድ ከተማ ንጉስ ማን ነበር? የተረገመው ማን ነበር? ሄሮድስ ነበር። ደነገጠ። ምድራውያን እኮ ድንጉጦች ናቸው። ስጋውያን ድንጉጦች ናቸው። ነብሰ ገዳዮች ድንጉጦች ናቸው።
ኃይል እንደተባለ ወንድሙን በገደለ ጊዜ ኮብላይና ምን ተሆናለ ተቅበዝባሽ ድንጉት ማለት ነው የሚቅበዘበዝ ማለት ነው ድንጉቶች ናቸው ስጋዊ ስለነበረ ምድራዊ ስለነበረ ህይወቱም አህዛባዊ ስለነበር ደነገጠ እኔ ንጉስ ይያለው ንጉስ መጣብኝ ብሎ በዚህ ዘመንም እንዲሆናቸው ማስተዋሉን መድኃኒዓለም ለሁላችን ያደለን ደነገጠና እርሱ ስለማያውቅ ሊቃውንቱን ሰብስቦ ምንድነው ይሄ ነገር ብሎ ጠየቀ በእውነት የትስ ይወለዳል መቼስ ነው የሚወለደው ብሎ በጠየቀ ጊዜ ከትንቢት መጽሐፍ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትትሃት የምነገስተ ይሁዳ እስመ ምኔኪዮስ ንጉስ የሚለውን ቃል ስላገኙ በይሁዳ ምድር በቤተልሔም ነው ብለው ሊቃውንቱ በነገሩት አዋቂ መስሎ ወደ ሰባ ሰገል ቀረበ ቦታውስ ቤተልሔም ነው ነገር ግን አለ ሰባ ሰገልን እናንተ የዚያን የሕፃን ነገር መርምሩ ምን በሉ መርምሩ የነሱ ምርምር የሕፃኑን ዓላማ ሊያስቀር ማለት እኮ ነው ይገርማል መርምሩና ካገኛችሁት በኔ በኩል ተመለሱ ስትመለሱም ያለውን እውነት ንገሩኝ እኔም ደግሞ እንድሰግድለት አለ ምን እንድልለት አላማው ግን ይሄ ነው እንዴ ምን ሊያረግ ነበር ሊገለው አስቦ እንድሰግድለት ማለቱ ግን ንጉሰ ሰማይ ወመት ፈጣሪ ዓለማት አምላክ ነውና ለሱ ስግደት እንዲገባ መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ ያናገረው ነው ክብርና ምስጋና ለመድኃኔዓለም ይሁን እርሱ ሲፈቅድ አህዛብን ያናግራል እሱ ሲፈቅድ ያማንያንን ያናግራል እርሱ ሲፈቅድ ግዑዛንን ሁሉ ያናግራል የቢታንያን ኮረብቶች እርሱ ሲፈቅድ እንስሳትን የሚያናግራል የበለዓምን አህያ እንዳትረሱ ሁሉ ይቻላል እሱ ሰባ ሰገል ግን ወደ ቤተልሔም በሄዱ ጊዜ ማንና ማንን አገኙ ህፃኑንና እናቱን አገኙ በህልም ተረርተው ግን በሷ ለሄዱም በሌላ መንገድ ሄዱ በእውነት በመጣንበት መንገድ እንዳንመለስ መድኃኔዓለም ይርዳን ስንመጣ ኃጢያተኞች ነበር ስንመጣ ስጋዊ ሐሳብ አይምሯችንን ይዞት ነበር ስንመጣ ብዙ ጉድሎ ነበረብን ስንመጣ ያዘነን ነበር በተቃራኒው ግን ችግሮቻችንን ፈተው በደስታ ጉድለታችንን ሞልቶ ሙሉ አድርጎ እንድንመለስ መድኃኔዓለም ሁላችንንም ይርዳን በሌላ መንገድ በሄዱ ጊዜ ከዚህ በኋላ ፈርዖን ሄሮድስ ህፃናት ሊገል ተነሳሳ እርሱን ለመግደል ሲል ማለት ነው በዚህ ጊዜ የእግዚአብሔር መልአክ ህፃኑና እናቱ አይነጣጠሉምና ንሳ ህፃነ ወእሞ ወሁር ብሔረ ግብጽ ህፃኑንና እናቱን ይዘ ወዴት ሄዳለው ለምን ህፃኑን ብቻ ይዘ ሄዳላለው ስለማይነጣጠሉ አያች ስለማይነጣጠሉ ህፃኑንና እናቱን ይዘ ወደ ግብጽ ሂድ አለው ሙጫፊ ሀደ ይሳፍረዱ ገረግ በየግብጽ ደሜ የሮ ከነበረ ደራራ የሮ ጀደሙ ዮኬን አባቦስ ጀደማ እልልስ ጀደማ የሮ ከነከሰት ሙጫፊ ሀቲሳ ሙጫ ከንጀደም መድኃኔዓለም ዋቁማይ ሳቲን ሀቲሳ ዱበሮ ማርያም ሮት ገለቴ ፈመኒ ይዳ ከነም ወመን ያመንታ ኦርቶዶክስ ተዋህዶ ራጂ ራጂቶ ተራ ለለበዱ ከቦ ተራ በክቶን ቨርሲሱ ማሳን ቨርሲሰን ራከነርገቴ ደመሌ አከተሳ ከነርገሜ ዳሚቲ ከናፍ እን ራጂች ኢሳይያስ ራጂ ሳቴን ከንዱበት ቁልቁልች ገብርኤልሞ ምስራቾ ዳን ከኒም አከሱመሌ ሰባ ሰገል ነሞት ኦጉማ ከንጀደ መንራ ፈከኘ ሂማሜን ዮሴፍ ሙለት አርገሰኒን ከንከይ ሃዳፊ ሙጫ ወኪን ሙጫፊ ሃዳይሳ ወለት ቀቡዳን የሮ መንያመንታ ኦርቶዶክስ ተዋህዶ እትገለቴ ፈቱዳ በዚህ ምሳሌነት ሁለቱን ታመሰግናለች የሚገርማችሁ ቅድም አምላክ ወሰብ እግዚ ወገብር ለሱ ስንል ለርሷ ደግሞ ድንግል ወእም ብለናል አይደል አምላክ ወሰብ እግዚኦ ገብርኤል የሚለው ምስጢረ ስጋዌ ነው ሰፊ ትምህርት ያለው ነው
አንዱን ምሳሌ ብቻ ልንገራችሁ። ስጋ የራሱ የሆነ ባህሪያት አሉት፣ መለኮት የራሱ የሆነ ባህሪያት አሉት። እነታ አሰት አው ይወላችሁ። መለኮት ረቂቅ ነው የማይዳሰስ፣ ስጋ ደግሞ ግዙፍ ነው የሚዳሰስ የሚጨበጥ የየራሳቸው ባህሪ ነው። መለኮት ኃያል ነው ማንንም ፊቱ ሊቆም እንኳን የማይቻለው፣ ማንንም ሊቀርበው የማይቻለው። ስጋስ ድኩም ነው፣ ይራባል፣ ይጠማል፣ ይደክማል፣ ያንቀላፋል። መለኮት ግን እንደዚህ በባህሪው የለበት። መለኮት በሁሉ ይገኛል፣ በጊዜ በቦታ አይገደብም። እዚህ አለ እዚያ የለም አይባልለትም፣ ወይንም እዚህ አለ እዚህ የለም አይባልለትም። ስጋ ደግሞ ውሱን ነው። አሁን እናንተ እዚህ አላችሁ፣ በዚህ ቅጥበት ቤታችሁ ልትገኙ ትችላላችሁ። ቤት ያሉ ቤተሰቦቻችን በዚህ ቅጥበት እዚህ ሊገኙ ይችላሉ? አይችሉም። ለምን? ስጋ ውሱን ስለሆነ። መለኮት ግን በሁሉ የሞላ ነው። ልብ በሉ፣ ኦርቶዶክሳዊ ተዋህዶ ምስጢረ ስጋዌ ስታስተምር እነዚህ የተለያዩ ሁለት ባህሪያት ከሁለት ባህሪ ስንት ባህሪ ነሳ? አንድ ባህሪ በፍጹም ተዋህዶ። ከሁለት አካል ስንት አካል? አንድ አካል በፍጹም ተዋህዶ። እመቤታችን ጋር እንምጣ። ነገረ ማርያም ነው ድንግል ወእም ሲባል እሱም የሚረቅ የሚደንቅ ነው። እንደ ነገረ ስጋዌ እንደ ምስጢረ ስጋዌ ሁሉ ሴቶች በድንግልና ክብር ይገኛሉ፣ ሴቶች በእናትነት ክብርም ይገኛሉ። ሁለቱ ግን እርስ በርሳቸው አንዱ ሌላውን ያሳልፋል። ሁለቱን ባንድ አስተባብራ ያዘች ሴት አለች እንዴ? የለችም። በድንግልና ክብር የተገኙት በዛው ድንግልናቸውን እንደያዙ በእናትነት ይገኛሉ። እናት የሆኑስ ድንግል ሆነው ይገኛሉ። እመቤታችን ግን እነዚህን ሁሉ አስተባብራ ያዘች ናት። ክብርና ምስጋና ለእናታችን ለድንግል ማርያም ይሁን። እንደዚህ ሁሉ በዘመነ ጽጌ በዚህ ወራት ሁለት ተቃራኒ ስሜቶች የሚስተናገዱበት ጊዜ ነው። ሁለት ምን ስሜቶች? ይገርማቸዋል። ደስታና ሐዘን ተቀላቅሎ የሚሰማበት ጊዜ ነው። የማይስማሙት እንዴት ሊስማሙ ይችላሉ? አያወዘይቤ ይባላል አማርኛ መሁራን ሲያስተምሩ። ሐዘንና ደስታ የሚስተናገድበት ጊዜ ነው። እመቤታችን ሰቆቃዋ መከራዋ ሲታሰብ ምን ስሜት አለ? ሐዘን አለ። የስደቷን የልጇንና የሷን ስደት ዓላማ ደግሞ ስናስብ ምን ይሰማናል? ደስታ ይሰማናል። ካባው አስተምሮ ስላዘነና ስለደስታው ጥቂት ልንገራችሁና ትብርት የነቋጫለሁ። በደስታ እንድንቋጭ መድኃኔዓለም ይርዳንና ሐዘን የሚታሰብበት በምን ምክንያት ነው ብለን እንይ። ቅዱሳን አባቶቻችን ካስተማሩት መካከል ቅዱስ ያሬድን በግንባር ቀደምነት እናገኛለን። ሐዘኗን ሲናገር ኢትዮጵያዊ ሊቅ ቅዱስ ያሬድ አመ አጉየይኪ እምሰይፍ እጓለኪ በሐቂፍ እንዘ ከመጽናም ያንጸፈጽፍ እማእይንትኪ ያንብ ወእመላትኪ ያፋለ። ግጥማዊ የእግዚአብሔር ቃል ነው። ከሰይፍ ለማምለጥ ልጅሽን ከሰይፍ ለማዳን ታቅፈሽ በሄድሽ ጊዜ፣ ከሄሮድስ ሰይፍ ለማዳን ልጅሽን ታቅፈሽ በሄድሽ ጊዜ ከዓይኖችሽ እንባ ከግንባርሽም ላብ እንደ ክረምት ዝናብ ያንጸፈጽፍ ነበር ይላል። አያሳዝንም? በጣም ያሳዝናል። የሮ ደራራ ከነከሰት ዋለመቱ ነመት ደጋማ እንስ ገዳፊ ገመቹደ ጎዳን ሰፊ ረኪናይ ሽረገ የሙ ያደኑ ገድ ካዮ ጎዳን ሰይሽ የሙ ይላሉ ሞ ገመቹደ ገደይሽ የሙብስ ቁልቁልች ያሬድ አትጎራዴ ኢሰ ሄሮድስ ራ እልመኬ በራሩ ዳፋም መቴ ሄሮዴን ትሰን እሚማን ኢጀኬ ኬሳ ደፍቂስ አደኬ ኬሳ አከሮ በገነት ያ አቱረጀዴዱበት። ቅዱስ ያሬድ ነው ይሄንን ያለው። አባ ሕርያቆስ ደግሞ በቅዳሴው አዘክሪ ድንግል ንግደቶ ዘምስሌኪ እምሃገር ለሃገር አለ።
ከሀገር ወደ ሀገር ከሱ ጋራ የተሰደርሽውን አሳስቢ ስደቷን ተናግሮ ስደቷ ውስጥ የገጠማትን ደግሞ አዘክሪ ድንግል አለ ረሃበ ወጽማ ምንዳቤ ወሐዘነ ወኩሉ አጽባ ዘበጽሐኪ ምስሌሁ ዓለምን ካለመኖር ወደ መኖር ያመጣ ዓለማትን ሁሉ የሚጠብቅ የሚመግብ እርሱን ይዘሽ ከሀገር ወደ ሀገር የተሰደድሽውን በሲናይ በረሃ እኮ ነው በዛ ባህሩ እየተለበለበች እኮ ነው እግሯ እየደማ እኮ ነው በዛ አስፈሪው ሽፍታ በሚገኝበት መንገድ እኮ ነው ለአንድ ቀን አይደለም ለሶስት አመት ከስድስት ወር እኮ ነው ተሸክማ ሁሉን የሚመግበው እርሱ ከእርሷ ጋር እየተራበ ጽሙአነ ነፍስን ጽሙአነ ስጋን የሚያጠጣ የሚያረካ እርሱን ይዛ እየተራበች እየተጠማች በብዙ ችግር መካከል አለፈች አዘክሪ እሱን አስታውሺ አስቢ አሳስቢ ከልጅሽ ዘንድ አሳስበሽ እኛ ጽሙአን የሆንን እኛ ሩባን የሆንን ከቃል ኪዳንሽ እንድንጠገብ እንድንረካ ከልጅሽ ከወዳጅሽ ለምኝልን አለ አባ ሕርያቆስ ይህ ሐዘኗን የገለጸበት ነው አባ ጊዮርጊስ አባ ጊዮርጊስ ደግሞ አመወጻት በፍርሃት እምሀገረ ዳዊት ዘይሁዳ በብስራተ መልአክ እንግዳ ይረከበት ማየ በፈኖት ዘታሰት ወለወልዳ አለ በፍራት ከይሁዳ ሀገር ከገሊላ በወጣች ጊዜ ሄሮድስ ይገልብኛል ብላ ማለት ነው መልአኩ በነገራት ብስራት መሰረት በወጣች ጊዜ አንድ ጥርኝ ውሃ እንኳን ለልጇ ምታጠጣውን አታገኝም አላገኘችም ነበር ውሃን ማን ፈጠረ ምግብን ማለኛ ፈጠረ እግዚአብሔር ፈጠረ መፍጠር ብቻ አይደለም እስራኤል ዘስጋ እኮ ሲራቡ ከሰማይ መና ወርዶ የበገበሱ ነው እስራኤል ዘስጋ ሲጠሙ እኮ ከአለቱ ላይ ውሃ ፍልቆ ያጠጣ እርሱ ነው እርሱ ለኛ ሲል ተራበ እሷም አብራ ተራበች አያች ቁልቁልቼ ያሬድ ቁፋምጅ ገደይሺ ከነብስ አባ ጊዮርጊስስ የሙይሰዎጅን ጎዳንቱሳን ወንተኛ አትደብዴ ወንተ ዱግዱግ አይደዴ ቤሎፍቴ ጦፎቴ የቹዳን ረኪነይሺ ቁነም እብሴጅራ አባ ጊዮርጊስ የቹድ አባ ሕርያቆስስ ቤሎፌ ጦፎቹ እሺ እብሴጅራ ሐዘኗን ከገለጹት የመጨረሻ እናደርገውና አራተኛ አባ ጽጌ ድንግል ናቸው ማናቸው በረከታቸው ይደርብን ማህሌተ ጽጌና ሰቆቃ ወድንግል በሚባል መጽሐፍ እመቤታችን የተናገረችውን ቃላት ሳይቀር ጽፎ አስቀምጧል ከመከራዋ ብዛት የተነሳ ከችግሯ ብዛት የተነሳ ምን አለች አይቴኑ መልአክ ዘአብሰረኒ ብካየ ይወርዳአኒ ያ በድንግልና ጸንሰሽ በድንግልና ተወልጅ ያለሽ ያለምኝ መልአክ ዛሬ ወዴት አለ አቤት መሪር ለቅሶ ዛሬ ሐዘኔን ለቅሶዬን እንዲያይልኝ ተመልክቶም እንዲረዳኝ ዛሬ ወዴት ሄደ እያለች ታለቅስ ነበር እመቤታችን ከመከራው ጽናት የተነሳ ማለት ነው ቅዱስ ገብርኤል ብቻ አይደለም አይቴ ይእቲ ሐና እምየ ወኤልሳቤጥን ማዝማደ የወለደችኝ እናቴ ቅድስት ሐና ዛሬ ወዴት አለች? በመከራዬ ሰዓት ወዴት ሄደች? ያቺ ከእግዚአብሔር በብጻት የተቀበለችኝ እናቴ ያቺ 9 ወር ከ5 ቀን በማህፀኗ የተሸከመችኝ እናቴ ያቺ ጡቶቿን ያጠባችኝ እናቴ ያቺ ብጻቷን ጠብቃ በሶስት አመቴ ወደ ቤተ መቅደስ ያስገባችኝ እናቴ ዛሬ ወዴት አለች አለች ድንግል ማርያም አነባች ወኤልሳቤጥ እንተ ማዝማዴ ዘመዴ ያክስቴ ልጅ ሆነች ኤልሳቤጥ ልስነው ዛሬ ወዴት አለች ቅዱስ ገብርኤል ባበሰረኝ ብስራት እንደ ጸነሰች እንደ ጸነስኩ ወደርሷ በሄድኩ ጊዜ የጌታዬ እናት ብላ የመሰከረችው ጌታ መጸነሴን በመንፈስ ቅዱስ ተሞልታ ያወቀችው ዛሬ አብራኝ እንዳታዝን ካዘኔም እንዳታጽናናኝ ወዴት አለች ብላ ስትጠይቅ ስታዝን ስታለቅስ ነበር ቁልቁልች ገብርኤል እንስራ
ቾነትም አረኤ ሰጅራ ረኪናኮ ቦይቻኮ ገደኮ ላሌ ይሰራ ከነበራሩ እሰደም ሃቲኮ ሃናን እሰጅርቲያር ፍርኮ ኤልሳቤት ሆ እሰጅርት የቹራን ሃቲከኝ ዱበሮ ማርያም ንቦች ቱሬ እነዚህን ሁሉ ሀዘን ቅዱሳን ዘርዝረው አስተመረዋል የሀዘኑን መቋጫ አባስዬ ድንግል ምን አለ በከዩ ህዙናን ሃሌክሙ ስደታን ስደቷን እምታስቡ አማኞች ሆይ እነሆ እዘኑ አለ ምን በሉ አለ ያሳዝናላ ይሄንን ሀዘኗን የሚያስተውሉ ሊቃውንት ለትልቅ ክብር የበቁ ሊቃውንት በማህሌቷ ያሸበሸቡ አይናቸው ግንን ባያፈሳል የታደሉት አባቶች ቅድም እንደሰማነው ሀዘኗን በማሰብ የፈቃድ ጾም ይጾማሉ ከሰባቱ አጽማማት አንዱ አይደለም የፈቃድ ጾም ይሄንን በማሰብ ሀዘኗን በማሰብ ይጾማሉ ገደሽ ይላሉ ዳንካን ጾመንጅሩ ጾምንኩን ጾመ ፈዳት መሌ ከነጀጀሜ ዳሚቲ ወደ ደስታው እንሂድ እግዚአብሔር ልባችንን በደስታ ይሙላ ሐዘኑ እንዲታሰባል ደስታዋስ ከምን የተነሳ ነው ቢሉ የስደቷን ዓላማ በማየት ምን በማየት የስደቷን ዓላማ በማወቅ ደግሞ ደስታ ይደረጋል ሊገርማችኋል አብላክ ሆኖ ሳለ ለምን ተሰደደ ትሉ ይሆናል እርሱ በገባው ቃል ኪዳነ መሰረት ጊዜው ሲደርስ በቀራኔው በመለል ተመስቀል ከፍ ከፍ ብሎ ያድን ዘንድ እንጂ ለሄሮድስ የከፋት ሐሳብ ራሱን ሊያሳልፍ የመጣ አይደለም ስለሆነም እርሱ በፈቃዱ ይሰደድ ዘንድ ወደደ ሲሰደድም አንደኛ ዓላማው ምንድነው ከተባለ የትንቢት ቃል ይደርስ ይፈጸም ዘንድ ነው ምን ይል ዘንድ ነው የምን ቃል የትንቢት ቃል ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ የምግብጽ ጸዋይ ክወለ ወልዴ ልጄን ከግብጽ ጠራሁት ልጄን ከየት ጠራሁት ልጄን ከምን ጠራሁት እግዚአብሔር ከያለንበት መከራ ሁሉ ጠርቶ እንዲያወጣን የርሱ ቅዱስ ፈቃዱ ይሁንልን ገመቾን ከንታ ሲፈሙሞ ካዮ ጎዳን ሰይሳው በቹደን እንይ ተከፋይ ሰዓትስ ራጅር ራጅቶታ ህመመሱን ዱመተይሳ ካርገቱ ብጀችውዳ ሆሴ በቆና ኩዳቶኮ ለኮፍሰ ተኮረት ኢልማኮ ግብጽ ራይዋ መጀደ ከሪመመሱን አካጉተሙ ብጀችውዳ ጀቻድ ሁለተኛው ደግሞ የተሰደደው ስደተ ቅዱሳንን ለመባረክ ነው ምን ለማድረግ ነው ምን ለማድረግ ነው ንገሩኝ ስደተ ቅዱሳንን ለመባረክ ስለ ሃይማኖታቸው ብለው የተሰደዱት በረከት እንዲያገኙ ከእግዚአብሔር ጋር ለመሆን ሲሉ ሁሉ ነገር ይያላቸው ዘመድ ይያላቸው ብቸኛ የሆኑት እግዚአብሔርን እንዲያገኙ አብነት ለመሆን ማለት ነው ይሄንንም አባጽዬ ድንግል ነግሮናል ኢየሱስ ስዱድ ተስፋሆሙ ለስዱዳን ብሎ ማለት ነው ለስደተኞች ተስፋ ይሆን ዘንድ ኢየሱስ ምን አለ ተሰደደ ብሎ ነግሮናል እን ለመፋ ኢመላዮክን ጎዳን ሰቁልቁሎታ ኤብስ ወደፍ የመጨረሻውና ሶስተኛው ደግሞ እጅግ ደስ የሚላቸው ምዕመናን ደስታ የሚደረግበት አንዱ ምክንያት እመቤታችን ቅድስት ድንግል ማርያም በኪደተ እግሯ ኢትዮጵያ ሀገራችንን ስለባረከች ነው ደስ ይበላችሁ እስኪ እግዚአብሔርን አመስግኑ በኪደተ እግሯ ሀገራችንን ኢትዮጵያን ለመባረክ ነው ያ ነው ትልቁ ደስታ የከበረ ልጇን የተወደደ ልጇን ታቅፋ በመትሄድበት ጊዜ ወደ አንድ አቅጣጫ ያይ ነበር ህፃኑ ወደ አንድ አቅጣጫ ያመላክት ነበር ልጄ ወዳጄ የምታየው ነገር ምንድነው አላት በዚች ሀገር የሚኖሩ ሰዎች እጅግ የተወደዱ ናቸው ምን ያሉ ናቸው በእግዚአብሔር ዘንድ የተወደድን ህዝብ ነን እስኪ እግዚአብሔርን አመስግኑት አው መወደዳችንን ዘንግተን ክብራችንን ረስተን ሰብሰ አንዘ ክቡሩ እቱ ያእመረ እንዳለ ነብይ እግዚአብሔር ዳዊት ሆን እንጂ
وكونا كمان سسازا الوان بطم السلامون دالهون ننجي وكزيابيري تودرن هزبوشنا كبراتشنا نرسان ننجي حسابتشنا نندن سسادر رغن ننجي وكزيابيري تودرن هزبوشنا بير يتوددو هزبوشنا اچو يتباركو هزبوشنا اچو اللو منتو اللي يرئيون يامنوني النزي سووش سايايون يميامنوني اچو والا بزیگ زیادن گل ماریم باونه تی چین هاجر یه نن هزبام زت هست تو دایتو چین هاجر ودر شاتن ناتی آو که ودر شات ما آسرات آدرگیس هت چه شاله ولاد که ورن نامزگان علم دانی علم یه دن گل ماریم ی آسرات لیجو چهونه نال دست او لذینه می درگاو ممنان هزانون ناتون یزه ودگفس هاجری هد كيروساليم ودا جيبس يروساليم بيتا كريستيان مسالي جيبس يالم مسالي نات ودا بيتا كريستيان هيدن هزانون انا اناتون بامنات لباتشن ايزن اندن نواتا اندن ملالس كاسب نبت اندن درس يهزانو چرنت يناتو عمالا جنت كولا چنگاري هون وسوات لك زيابي هيد